ተከበራችሁ የሙቤ ሚዲያ በሰዎች ባላችሁበት ያላ ሰላም እዝነቻር ልየት መንገዴም ከናንተ ጋር ይሁን። ዛሬም በድጋሚ ብቅብያለሁ። ትናንትና አንድ ቪዲዮ አቀርብላችሁ ነበርና ያ ቪዲዮ በጣም ወደዳችሁት። ሙቤ እንደዛ አይነት ቪዲዮዎችን አቀርብልኝ። አንተ ግን ማነህ? ምን ቪዲዮ ነው? እና በጣም ወደዳችሁት ብዙ በኮሜንት ላይ ሙቤ ተመችቶናል እንደዛ ነገር አንዳንዴ ጣልጣል አድርግብን ያላችሁ ስለነበረ አንድ ነገር እንገራችሁ። አንግሬ ብር ላሳያቹ ይሰራ። ይሄ ብር ነው ማለት ነው። ብር ነው አይደል? እዚህ ጋር እናስቀምጣው። እነዚህ የተለያዩ ብሮች ቢሆኑም ብር ነው። ከዚህ ላይ አንዱን እንወስዳለን። ይሄ የምታዩት 50 ብር ነው። ስለዚህ 50 ብር በ50 ብር ይጄኒ የፈለኩት ነገር መግዛት ይችላል አይደል? 50 ብር ካለ በ50 ብር የፈለኩት ነገር መግዛት ይችላል። የፈለኩት ነገር መግዛት ይችላል። ይሄን ብር ይታው። ይሄ ብር አሁን ተጨማደደ። ቢጨማደድም 50 ብር ነው። ስለዚህ በዚህ 50 ብር አሁን የሚፈልኩት ነገር መግዛት ይችላል። ምንም እዚህ ብር ላይ ምን የጎደለበት ነገር አለ? 50 ብር ነው። እንደምታዩት ያው 50 ብር ነው አይደል እንዴ? አንዴ ዱላም ጥቼ በዚህ ብሩን በቀጠቅጠው እንዳለ ነው መጣውት ብለው ብን ብለው ባወረው በጨፈጨፈው ምንም ነገር ለውጥ አያመጣም። ያው 50 ብር ነው። 50 ወሮ ነው አይደል እንዴ? ምን ለውጥ አመጣ? ምንም ለውጥ አልመጣ። ስለዚህ ወንድሞቼ የዛሬ መልእክቴ ለእናንተ የሚሆነው ሰው እንዲነ እንዲሆን እንዳንዚነ አንተን እንደነ ይሄን አረክ ያን አረክ ይያሉ ቢሆኑ አንተ አንተነ ምንም ነገር ለውጥ አያመጣብህም። አወሮ እንጂ ኮሬሌና አንተ ላይ ምንም ነገር የሚጎልብህ ነገር የለም። ስለዚህ የፈለገ ነገር ቢባል የፈለገ ነገር ቢወራ ምን ግዜ አንቺ አንቺ ነሽ እህቴ። አወሮ አላወሮ አሉ አላሉ ብለሽ አትጨነቂ። ለሰው ቦታ አትስጪ። ምን ግዜ አንቺ አንቺ ነሽ፣ አንተ አንተ ነህ። ስለዚህ ልክ እንደዚህ እንደብር ተጨማደው ቢጨማደድ ተጨማደደ እንጂ ከ50 ብርነቱ ምንም ይጎልበት የለም። 50 ብር ነው። ስለዚህ ከነዚህ ብሮች ጋር ምንም ለውጥ የለም። ተጨማደደ አልተጨማደደ ብሩ አንድ ነው ማለት ነው። ስለዚህ ምንም የጎደለው ነገር የለም። ስለዚህ እጄ በዚህ ብር በ50 ብር የፈለኩ ነገር መግዛት ይችላል። እንደዛ ነው። ስለዚህ ሰው ሁሌ የከሌ እንዲ ነው የከሌት እንዲ ናት የከሌት እንዲ ናት ማለቱ አያቁም። የፈለገ ነገር ቢሉ አንተ አንተ ነህ፣ አንቺ አንቺ ነሽ፣ ካንቺ ላይ ምንም የጎልብሽ ነገር የለም ካሉ አሉ በስተቀር። ስለዚህ እንደፈለጉ ይበሉ እንደፈለጉ ያወሩ። ስለዚህ ምንም ነገር አትጨነቅ። ለምን አንቺ አንቺ ነሽ አንተ አተነ። የዛሬ መልእክቴ ይመስል ነበር። ከወደዳችሁት ላይክ ሼር ሰብስክራይብ ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ እኔ ወንድማችሁ ሙባረክ ሰላም ፍቅር ጤና እመኝላችኋለሁ። ላላዩ ይወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አንተ አንተነ አንቺ አንቺ ነሽ ያሉትን ይበሉ። Thank you.